አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥል ክርስቲያን ወገኖቼ፣ እንደምን አላችሁ? ደህና ናችሁ ወይ? ደህና ነኝ እኔ አልሐምዱሊላህ። እናንተ እንዴት ናችሁ? ስራ፣ ጤና ሁሉ ሰላም ነው? ከኔ ጋር አልሐምዱሊላህ ረብልዓለሚን ሁሉ ነገር ሰላም ነው። አላህ ይጠብቃችሁ፣ አላህ ይጠብቀን፣ በሰላም ለእናት ሀገራችን ያብቃን፣ ተክፉ ነገር ይሰውረን። አንድ የሚያስቸግራችሁ ነገር ሼር እያደረጋችሁ የምትተባበሩ ማለት ነው። ከሁለት ወር በፊት ወንድሜ የአክስቴ ልጅ የአክስት ልጅ ማለት ያው ወንድም ማለት ነው በየመን ባህር መጥቶ የሳውዲ ሊገባ ሲል ከመኪና ላይ ዘሎ ሹርጣ ከኋላ ሲከተላቸው ከመኪና ላይ ዘሎ ወድቆ ሞተ አሉ። ያው ተባለ የሚያውቁት ልጆች አዎ ሙቷል አሉን። እኛም በቃ ሀዘናችንን አውጥተን እርማችንን አውጥተናል። እናትም ለፍታ ደክማ ማስና ከሰውነት ወጥታ ፀሐይ ብርድ ሳትፈራ አሳድጋ ልጇን አጣች። አዝነናል፣ አንጀታችን ተሰብሯል፣ ልባችን ተሰብሯል። ሀዘናችንም ሳይወጣ አሁን ደግሞ የሞተው ልጅ ሌላ ነው እሱ አለ የሚባል ቆማጣ ወሬ ሰምተናል። እህት ወንድሞቼ፣ ለፈጣሪያችሁ ስትሉ፣ ለወንድሞቻችሁ ስትሉ፣ ለእናት ስትሉ ይህንን ልጅ አፈላልጉልን፣ ሼር አድርጉት። ይሄ ልጅ ከ20 ዓመት አልበለጠውም፣ ህፃን ነው። ፎቶውን እስክሪን ላይ አስቀምጠዋለሁ፣ ታወታላችሁ ማለት ነው። በጣም ያሳዝናል። አስተዳደጉ እናትና አባቱ ተፋተው እናቱ ስቅይ ትብላ ነው ያሳደገችው። ከሰውነት ወጥታ ስንት ሆና የልጅን ነገር የወለደ ሰው ያውቀዋል። ባይወልድም ወንድም ያለው ሰው የወንድን ነገር ያውቀዋል። እና ገና ከትምህርት እየተማረ ከትምህርት ቤት ጠፍቶ ነው በየመን የመጣው ራሱ። እና እስኪ ፈጣሪ አምላኩ ሞቱን ውሸት አድርጎ ይህን ልጅ ያስገኝላት፣ ለእናቱ ሲል አላህ ያስገኝላት እያልኩኝ ነው። ሀዘናችንን አውጥተናል፣ እርማችን አውጥተናል። ግን አሁን ደግሞ አለ ሲባል እንደገና በቃ የሆነ ስሜት እየተሰማት ነው እሷም። እና እባካችሁ እህቶቼ እስኪ ሸር እያደረጋችሁ ይህንን ልጅ እውነትም ካለ እስር ቤት ገብቶ ከሆነ አለሁ ይበለን። ሁላችሁም ሸር እያደረጋችሁ ተባበሩኝ። ስሙ የምታውቁኝም ታውቁኛላችሁ፣ የዩቱብ ተከታዮቼ ብዙዎቹ የኔ የሀገሬ ልጆች ስለሆናችሁ ታውቁኛላችሁ እላለሁ። የማታውቁኝም ካላችሁ ደግሞ ወሎ ደሴ ዙሪያ ከደሴ 40-50 ኪሎ ሜትር ይርቃል። ወደ ቦረና አቀራቢ ነው፣ ወደ ገነቴ እምባጮ በር አካባቢ አቀስታ የምትባል አገር ደቡብ ወሎ ለጋምቦ ወረዳ አቀስታ። የልጁ ስም ኦመር ጀማል፣ አባቱ ቆሬ፣ እናቱ አቀስታ ነች። የልጁ ስም ኦመር ጀማል፣ አባቱ ሸህ ጀማል ይባላል። ቆሬ ናቸው። እናቱ አክስቴ ናት፣ ጥሩዬ መር ትባላለች። እህቶቼ እስኪ እናታችን እንባ እናብስላት። ይሄ ልጅ እውነት በአካል ካለ እስር ቤት ገብቶ ከሆነ አለሁ ይበላትና እናቱ ደስ ይበላት። እስኪ ሀዘኗን እስኪ ተዋጥ፣ እስኪ እንባዋን ትበስ። እናት ያለው ሰው መቼም እናት የእናትን ነገር ያውቀዋል፣ የልጅን ነገር ያውቀዋልና እናታችን አይዞሽ እንበላት፣ ከጎኗ እንሁን። እህቶቼ በትህትና ጠይቃችኋለሁኝ፣ ሼር እያደረጋችሁ ሁላችሁም ተባበሩኝ። ደሴ ዙሪያ ነው አቀስታ። የአቀስታ ልጆች ብዙዎቹ የዩቱብ ተከታዮች ናችሁ፣ ግን ሌሎችም ስላላችሁ ለጋምቦ ወረዳ ደቡብ ወሎ ውስጥ አቀስታ የምትባል ሀገር የአቀስታ ልጅ ነው፣ ኡመር ጀማል ይባላል። እስር ቤት ምናልባት የመን ላይ ታስሮ ከሆነ ቀይ መስቀል ላይ ታስሮ ከሆነ ይህን ፎቶውን እስክሪን ላይ ያስቀምጣለሁኝ። ይህን ፎቶውን ሼር እያደረጋችሁ አለሁ ይበለን እባካችሁ። እስኪ ተባበሩን። ሞተ ከተባለ 2 ወሩ ነው፣ ከሀገሩ ከወጣ 4 ወሩ ነው። እና በጣም ልብ ይሰብራል፣ ያማል። ከእናት ስር ነው ጠፍቶ የመጣው። እናቱ ከስሯ ሲሄድ ልክ እንደ ሞተ አድርጋ አዘነች። መጨረሻ ላይም ብር ላኪልኝ አላት የመን ላይ። የመን እስር ቤት ገባ።
ከዛ ላከችለት ያላትን ጥፍጥፍ አድርጋ መጣ ወደ ሳውዲ አረቢያ ሊገባ ድንበር ላይ በጣም ፍተሻ ስለነበረ ተይዞ ተመለሰ ወደ የመን። ከየመን ወደ ሌላ ከተማ ሄዳለሁ ሲል ነው መኪና ላይ ተሳፍሮ አይሱዚ ላይ ሲሄዱ ከጓደኛው ጋር ከኋላ ሹርጣ መጣባቸው። ያ ሹርጣ ሲያባረራቸው ነው እጠፋለሁኝ አመልጣለሁ ብሎ በጣም ይከብዳል። ከመኪና ላይ ዘሎ ሹርጣ አመልጣለሁ ማለት በጣም ይከብዳል። በራሱ ጊዜ ነው ዘሎ የሞተው። ሞተ የተባለው ልጆቹ አጋጣሚ ከኛ ጋር ነበር። ልጁን በትክክል አያውቁትም እና አጋጣሚ ከኛ ጋር አብሮ ሰንብተዋል። ይሄ ልጅ ኡመር ጀማል የሚባለው ልጅ እና እሱ ነው ይሄ ልጅ ሞቷል። ታውቁታላችሁ ሆይ የእናንተ ነው ኢትዮጵያዊ ነው ሲሏቸው የመኒዎች ሆስፒታል አስገብተው ሆስፒታል በገባበት ሰዓት አልሞተም። ነፍሱ ነበረ ያምን ነገር አይችልም። ይሄ ራሱ ቅንጭላቱ ማለት በጣም እንትን ብሏል፣ ተጎድቷል። ልቡ ላይ ነው ደሞ የፈሰሰው እና ልቡ ካልታጠበ አይድንም ተብሎ ሁላችንም ልንተባበረው ልናሳክመው ነበር። ይድንልና ብለን ጓጉተን ነበረ። እኛ ጋ መውደቁ ሲደርስ ሲሰማ እኛ እሺ ብር እንላክ ስንል ወዲያው ደግሞ ሞቷል ተባለ፣ ብር እንዳትልኩ ተባለ። እና ልጆቹ በደንብ አያውቁትም። አጋጣሚ አንድ ቀን ሁለት ቀን ያው አብሯቸው ስለአደረ እንጂ በትክክል ሊያውቁት ይችላሉ። እና እውነትም አልሞተ ይሆን ወይስ ሞተ ይሆን? በቃ ፈተና ሆነብን። እስኪ እህቶቼ ሁላችሁም ተባበሩን፣ እስኪ ሼር አድርጉት፣ እስኪ በፌስቡክም በዋትሳፕም በምታውቁ ሶሻል ሚዲያ ሁላችሁም ተባበሩኝ እላለሁ። ኡመር ጀማል ይባላል ልጁ ላችኋለሁኝ። ውድ የኢትዮጵያ ልጆች እህት ወንድሞቼ ለአላህ ብዬ እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ፈጣሪ አምላክ አላህ ያክብርልኝ። በጣም ይከብዳል። በዚህ ሰዓት በየመን በሰሃራ በረሃ እየቀለጡ ያሉት ወንድሞቻችን ህፃኖች ናቸው። በአፍላ እድሜያቸው ከትምህርታቸው ላይ እያቋረጡ ሳውዲ አረቢያ ምን እንደሚገኝ ራሱ እየሰሙ ነው፣ እያዩ ነው። እንዴት እንደሆነ እያዩ ነው። እንዴት በዚህ ሰዓት መምጣት ይቻላል እንዴ? በሶሻል ሚዲያ እየተጠቀሙ ነው። ቲክቶክ ይጠቀማሉ፣ ኢትዮጵያ ላይ ፌስቡክ ይጠቀማሉ፣ ዩቱብ ያሉ ይከታተላሉ። እንዴት ያን ሁሉ እያዩ ከሞትንም እንሞት መንገድ ላይ እያሉ ባህር እያቋረጡ የሚመጡ ልጆች ግን ከአሁን በኋላ ቢቆጠቡስ? አሁን ባለፈው የሞቱ ልጆች ከአንድ ሰፈር ከአስር በላይ ከአንድ ሰፈር ከሀያ በላይ ከአንድ ሰፈር ከአምስት በላይ ስድስት በላይ አልቀዋል፣ ባህር ላይ ሰምጠው ማለት ነው። እና ግማሾቹ የኛ ሀገር ልጆች ይኸው የመላ